የዛሬው ጉብኝታችን በጣም ከተበቀነው በአዲስ መልክ ኢትዮጵያ ዜና አገልግሎት እንድንረዳ እድል ሰጥቶናል። ለምሳሌ ተቋሙ ይሄን ያህል አመት እድሜ ያለው መሆኑን አናውቅም ነበር። በሀገራችን ደግሞ በጣም ግዙፍ ስም ከሆኑ ለምሳሌ እንደነ ባሉ ግርማ እንደነ አምባሳደር ዘውዴ ረታ መሳሰሉ ትልልቅ ሰዎች እንደነ አቶ አማረ አረጋዊ ያሉ ሰዎች የመሩት ተቋም መሆኑን አናውቅም ነበር። ይሄ በጣም ትልቅ መረዳት ፈጥሮልናል። ተቋሙ በሀገራችን በረጅም አመታት ዘላቂ ሆኖ ያጋጠሙትን የተለያዩ ቻሌንጆች በመቋቋም በመዝለቁ እጅግ በጣም ኮርተንበታል። ዘመናዊ ሆኑ በጣም በዓለም አቀፍ ስታንዳርድ መሰረት የተሰሩ ስቱዲዮዎች፣ የዜና ማቀናባበሪያዎች፣ ኤዲት ማድረጊያዎች እንደገና ደግሞ የባካፕ ሲስተም ዳታዎቹ ለብዙ አመታት እንዲዘልቁ መቆጣጠሪያ ክፍሎች በጣም ከተበቀነው ውጪ ባደጉት ሀገራት ከዚህ በላይ ይኖራል ብዬም አልገምትም። በዚህ ደረጃ የተዋቀረ ተቋም መሆኑ ይሄን ሁሉ ደግሞ ባለፉት በጣም ባጭር አመታት ከለውጡ በኋላ በዚህ መልክ አደረጃጅቶ የመራ ተቋም በመሆኑ በጣም እንደ ሀገር ኮርተናል።